ሰብስክራይብ ማድረግና ከጎን ያለችውን ደውሏን ደግሞ መንካት እንዳትረሱ። ውይ እንደዚህ አምሮብኝ ዛሬ የት ልሂድ? ቤቱስ መብላት አስጠላኝ። ሽሮ፣ ጎመን፣ ጥቅል ጎመን፣ ድንች ምናምን ልክ እንደ ፍየል ቀጠላቀል መብላት። ገመቹ? አቤት። እስኪ ቁጭ በል። ገመቹ የቤቱስ መብላት አስጠላኝ። እስቲ ዛሬ እንኳን ውጭ ወተን እንብላ። ማን የለም? ማን የለም? ሁሌ ነው የለም የምትለኝ። መቼ ነው የሚኖርህ? እሺ ውጭ እንኳን የማታዝናናኝ ከሆነ ምን አለ ቤት ውስጥ ብታዝናናኝ? ሰርቼ ነው መጣው። በየቀኑ ደክሞኛል። እስቲ እግሬን እንኳን መሳጅ አድርግልኝ። ውይ ብር ከሌለ አትሊስት እጅክ ይስራ። በደንብ ሸኝ። የቤት ስራ የቤት ስራ አለ ቤት ውስጥ ሳንቲም ስጠኝና ሞል ሄጂ። እንደው ሜካፕ አልቆብኛል፣ ጫማ አልቆብኛል፣ ቦርሳ አልቆብኛል፣ ሁሉም ነገር አልቆብኛል። ሳንቲም ስጠኝ እስቲ። እንዴ 500 ምን ያደርግልኛል? ሜካፕ እንኳን 400 ነው እንዴ? አብሪካሱ አይበቃኝም። 500 ጨምርልኝ። በጣም ትቆጥባለህ። አጥብቀኝ ማፈሽን ይቆንጆ። አመሰግናለሁ። ትክክ ነው ማረግ። ሰላም አለልኝ። What a money. How's the media betsera? How's the media betsera? እኔም በጣም ነው ራበኝ። አገርምሽም ግን ከተቀመጥኩበት ተነስቼ እንዴት ምግብ ልብላ? በጣም ደክሞኛል። እንደውም ትንሽ በልቼ ልደውልሽ። እሺ ቻው። ገመቹ አሁን ምን ፈለሽ? ርቦኛል። እስቲ ትንሽ የሚበላ ነገር አምጣልኝ። ደክሞኝ ነው የመጣሁት ከስራ። ይኸው ትበላለህ? ትንሽ ይቅርብ። እንደውም በጣም ርቦኛል። ይቅርብ። ሰብስክራይብ ማድረግና ከጎን ያለችውን ደውሏን ደግሞ መንካት እንዳትረሱ።